ሰዎች ደስተኛ ሲሆኑ የፊታቸው ቆዳ ያስታውቃል ይባላል። በውበት እንግዲህ ቅድሚያ ለንሰጠው ለንንከባከበው የሚገባው የፊታችን ቆዳ ነው ይባላል። አዎ ፊታችን ላይ እንደ ማዲያትና ጥቁር ነጠብጣቦች ከውበታችን ገጽታችን ከመበላሸት አልፎ እንግዲህ ስሜታችንም ላይ የራሳቸውን ተጽዕኖ ይፈጥራሉና እንዴት ነው ፊታችንን ምንንከባከበው እነዚህ ነገሮች ሲያጋጥሙን ብለን ወደ ባለሙያ ሄደን እንግዲህ እንክብካቤውን አይተናል እንከታተላለን። መልካም ጊዜ። ሰላም ሰላም። እንኳን ወደ ስኪን ኬር ኦፊሻል በሰላም መጣሽ። እንኳን በሰላም ቆያችሁ። አረፈ በሽ። ሰላም ሊያ። ሰላም። እንኳን ወደ ማዕከላችን በሰላም መጣሽ። እንኳን ደህና ቆያችሁ። እሺ ራስሽን አስተዋውቂን እስቲ። እሺ ስሜ ማዓዛ እባላለሁ። የስኪን ኬር ኦፊሻል ወይም ደግሞ የፊት ቆዳ እንክብካቤ ባለሙያ ነኝ። እንግዲህ ፊታችን ላይ ለሚወጡ ጥቋቁር ነጠብጣብ ነገሮች ለማዲያት በተፈጥሮ ግብአቶች ትሪትመንት ሰጣለች የሚባል ነገር ሰማንና ወደ አንቺ መጣሁ። እስቲ ስለሙያሽ ትንሽ ንገሪኝ። እሺ እንግዲህ በማዕከላችን ከሚሰጡት አገልግሎቶች ውስጥ ለተለያዩ የፊት ላይ ችግሮች እንደ ማዲያት፣ ብጉር፣ ብጉር ትቶት ለሚሄደው ጥቁር ጠባሳ፣ ጥቁር ነጠብጣብ፣ ሮሴሺያ፣ ኤግዚማ፣ እንደዚህ ሶሪያሲስ የሚባሉ የፊት ላይ ችግሮች አሉ። ለነሱ ተፈጥሯዊ ግብአቶችን በመጠቀም ምንም አይነት ኬሚካል ሳይገባበት እናዘጋጃለን ማለት ነው። እንዲሁም ደግሞ ንጹህ ቆዳ ሄልዝ የሆነ ስኪን ኖሯቸው ያንን ግን ቆዳ በትክክል እንዲቆይ ለማድረግ ውበቱንና ጤንነቱን ጠብቆ እንዲቆይ ለማድረግ በዚህ ላይ እንሰራለን ማለት ነው። እንዴት ሙያውን አገኘሽ? እንዴት ነው ሙያውን ያደበርሽ? እኔ እንግዲህ የመጀመሪያ ዲግሪ ነው ያስኩት በአፕላይድ ኬሚስትሪ ነው እና ኢንዳይሬክትሊ ተያያዥነት አለው ማለት ነው ስኪን ኬር ጋር። ከዛ በኋላ ነው ስኪን ኬርን ተምሬ በዚህም ተመርቄ ሙያው ላይ ያው ራሴን አፕግሬድ አድርጌ የመጣሁት ማለት ነው። ኦልሞስት ወደ 6 ዓመት ሰርቼበታለሁ። ውበት ላይ መስራት ምን ይመስላል? ሰው ማሳመር በጣም ነው ደስ የሚለው። በተለይ ደግሞ በተፈጥሯዊ ግብአቶች ሲሆን ምንም ኬሚካል ሳትጠቀሚ ፐርማነንት የሆነ ወይም ደግሞ ቴምፖራሪ ያልሆነ ለውጥ ነው የምታመጭባቸው ሰዎች ላይ እና ደስ ይልሻል። በጣም ደስ ይላል። ምንም ሳይድ ኢፌክት በማያመጣ ነገር ትሪት እያደረግሽ መቀጠል እውነት ነው። እንደውም ዛሬ ጥሩ ቀን ላይ ነው የመጣሽው። አጋጣሚ ከስተመሮች አሉኝ፣ ማዲያት፣ ጥቁር ነጠብጣብ እንዲሁም ብጉር፣ የብጉር ጠባሳ ያለባቸው አሉ። ስለዚህ እነሱን እየሰራሽ ነው ማለት ነው። ጆችንን ሳኒታይዝ እናደርጋለን። ማዲያት ነው ያለባት አይደል? አዎ ማዲያት አለባት። መጀመሪያ ምን እናደርጋለን? ምንም አይነት ፊቷ ላይ እንደዚህ አይን አካባቢ ያለ ኩልም ሆነ አንዳንድ ሜካፕ ካላት እሱን ነገር እናጠፋለን ማለት ነው። ማዲያት ግን እንዴት ነው ፊታችን ላይ የሚወጣው? ብዙ አይነት ምክንያቶች አሉት። ለምሳሌ የእርግዝና መከላከያን በመውሰድ ሊሆን ይችላል፣ ጡት በማጥባት በነፍሰ ጡርነት ጊዜ ሀሳብና ጭንቀት በራሱ በዘር የሚመጣ ማዲያት አለና፣ የሚገርምሽ ግን እሱን ምንድነው ፒግመንቴሽኑ ማደብዘዝ ነው የሚቻለው እንጂ በዘር የሚመጣውን ማዲያት ጨርሶ ማጥፋት አይቻልም። ሌሎቹ በሙሉ የሚጠፉ ናቸው። አሁን የምናደርገው ከኩከምበር የተሰራ ክሊንዘር ነው። እዚሁ ነው የምናዘጋጀው። ኩከምበር እንግዲህ በውስጡ የተለያዩ ቫይታሚኖች፣ ፎሊክ አሲድ፣ እንደዚህ አይነት ነገሮች ለፊታችን እጅግ ጠቃሚ የሆኑ ንጥረ ነገሮች አሉት። ኩከምበር ለማንኛውም ቆዳ ይሆናል። ኩከምበር ሬት እዚህ ጋር የምታያቸው ለሁሉም ቆዳ ታይፕ የሚሆኑ ናቸው እንጂ ከዛ ውጭ ግን ማንኛውንም እንትን በምንጠቀምበት ጊዜ ክሊንዘር የቆዳ ታይፕ ለይተን ነው ክሊን ካደረግነው በኋላ ነው የስኪኑን አይነት ራሱ ማየት የምንችለው። ብዙ ጊዜ ሰው የራሱን የፊት ታይፕ ያውቃል? ሁሉም ሰው ያውቃል? የዛ ልምድ አለን ብለሽ ታስበልሽ? አያውቅም። በጣም የሚገርምሽ ነገር አሁን አንዳንድ ሰዎች እነዚህ ሆምሜድ ቤት ውስጥ የሚዘጋጁ እንትኖች ከኬሚካል ፍሪ ናቸው ብቻ በማለት ያገኙትን ነገር አፕላይ ያደርጋሉ ፊታቸው ላይ ማለት ነው። ግን እንደዛ አይደረግም። የፊትን ፒኤች የመለወጥ ባህሪ ያላቸው ለአንዱ የሚስማማው የተፈጥሮ ግብአትም ቢሆን ለሌላኛው ፊት አይስማማም። ቤት ውስጡን በቀላል የምናገኛቸው የድንች ውሃ፣ ሎሚ የምንለውንም የፊታችንን ታይፕ በጣም በቃ እንኳን እሱን ደግሞ እንኳን የጠየቅሽኝ። በተለይ ሎሚ እጅግ በጣም ለፊት በጣም መጥፎ የሚባል ሶረሊን የሚባል ኬሚካል ያለው ሎሚ ጭራሽ አይመከርም። ሎሚ፣ ቤኪንግ ሶዳ፣ እንደዚህ አይነት ነገሮችን ፊታቸው ላይ አፕላይ የሚያደርጉ ሰዎች አሉና በተአምር አይመከርም። ሲጀመር የሎሚ ፒኤች ራሱ 2 ነው፣ ሞር አሲዲክ ነው ማለት ነው። የፊታችን ፒኤች ደግሞ ከ4.5 እስከ 5.5 ባለው ነውና እንደ ሎሚ መጥፎ ነገር የለም። ቤት ውስጥም ሆኜ እኔ ራሱ አሁን ሎሚ በትንሹ እጠቀማለሁ። መጠኑን መቀነስ ነው ወይስ በአጠቃላይ ሎሚ ያለው? ሎሚ በጣም በቃ ለፊት በጣም መጥፎ ነው። ሎሚ በሎሚ ፋንታ ይሄ አፕል ሳይደር ቬኒገር አሁን እሱም ውሃ ጋር ዳሊዩት በማድረግ እሱ ይሻላል። አሁን እሷ የፊቷ አይነት ድራይ የሚባለው ወይም ደግሞ ደረቅ ፊት ነው ያላት። በዛ ላይ በጣም ብዙ ዲስከለሬሽን ፊቷ ላይ ይታየኛል። ጥቁር ነጠብጣብ አለው፣ ማዲያት አለው። ይሄ ብላክ ሄድ፣ ዋይት ሄድ፣ እንደዚህ አይነት ዲስከለሬሽኖች አሏት ማለት ነው። መጀመሪያ የምናደርግላት ምንድን ነው ጀንትል በሆነ ወይ ማዲያት ያለበት ሰው
ጀንትል በሆነ ወይ ነው ክሊን መደረግ ያለበት ኤክስፖሊት መደረግ ያለበት በሬት ነው ምክንያቱም ሌላ ትሪትመንት ሌላ ስክራብ ጠንከር ያለ ስክራቦችን አናደርግም ስለዚህ ከዚህ ጀምረን እንዚህ ስካንገቷ በነገራችን ላይ ማንኛውንም ነገር ትሪትመንት ፊታችንን ትሪት እናደርግ አንገታችንንም አብሮ ነው መደረግ ያለበት ምክንያቱም ቀድሞ የማርጀት ባህሪ ያለው አንገታችንና ሬት ብዙ ማዕድናትን ብዙ ቫይታሚኖችን አሚኖ አሲዶች በውስጡ አሉት እጅግ ለፊታችን ጠቃሚና አስፈላጊ የሆነ ነገር ነው ይሄንን ፒግመንቴሽኑን በመቀነስ በማደብዘዝ ብሎም በማጥፋት የተዋጣለት ግብአት ነው ግን ብቻውን ደግሞ ምንም አያረግም ምን ያህል ጊዜ ይፈጃል ግን ማዲያት ከፊታችን ላይ ሙልጭ ብሎ እንዲጠፋ ጭ ብሎ ለመሄድ ወራት ይወስዳል እንደ ማዲያቱ አይነት በርግጥ አሁን የሷ ያለው ከላይ ነው ኢፒደርሚሱ ላይ ነው ያለው ስለዚህ አሁን ይሄ ከ3 ወር እስከ 6 ወር ባለው ጊዜ በደንብ መጥፋት ይችላል ግን አንዳንድ ማዲያቶች አመታትን የሚወስዱም አሉ ቶሎ ትሪት አድርገን ማጥፋት ማንሳት አለብን ማለት ነው አሁን ይሄንን እንደዚህ ከተጠራረኩላት በኋላ ቀጣይ የሚሆነው እነዚህ ብላኬድ ዋይት ሄድ ለማውጣት ፖር የፊታችን ፖር እንዲከፈት እስቲ ማድረግ ነበርብን አይደለ ግን አሁን እንደዛ እናደርግ ምክንያቱም ማዲያት አላት ማዲያት ላለው ሰው በፍጹም እስቲ ማድረግ አይመከርም የበለጠ ማዲያቱን ትሪገር ያደርገው ያባባሰው ነው የሚሄደው ስለዚህ አይመከርም የተወሰኑ ዋይት ሄድ እና ብላኬዶች አሏት እሱ አይታየኛል እነሱ እሱ ማውጣት አለብኝ ማለት ነው አንዳንድ ጊዜ በተለምዶ ፊት መቅደድ ነው እሱ አግባብ አይደለም ይባላል አዎ ምንድነው እሱ ላይ ያለሽ ሐሳብ እሱ ላይ ያለኝ ሐሳብ ምን መሰለሽ አንዳንድ ቦታ ላይ አሁን በብረት ነገር በብረት ማቴሪያል የሚጠቀሙ አሉ እንደዛ ግን አይደረግም በእጄ ማውጣላት ጀንትል በሆነ ወይ ነው ቀስ አድርጌ ነው በእጄ እንትን የምንላትና ሬቱ በራሱ ዘና የማድረግ ባህሪ ያለው ይሄ ምንድነው እሱ ፈርመንት ያደረገ የሩዝ ውሃ ነው የሩዝ ውሃ እንግዲህ በውስጡ ኮጂክ አሲድ አለው ኮጂክ አሲድ ደግሞ እጅግ በጣም ጠቃሚ የሆነ ለፊታችን ኤክስፖሊት የሚያደርግልን ፒግመንትን የሚቀንስልን ብሎም የሚያጠፋልን ጥሩ የሆነ አሲድ ነውና ከምን ጋር ቀላቀልሽው ይሄ ለማዲያት የሚሆን በውስጡ ወደ 12 አይነት ግብአቶችን ያዘ ነው ለማዲያት በጣም ፍቱንና ውጤታማ የሆነ ግብአታችን ነው ማለት ነው ይሄ ማዲያት ያለበት ሰው ግን ይሄን ነገር በየጊዜው በየስንት ጊዜው ማድረግ አለበት የሱ እንደነገርኩሽ ኤፒደርሚሷ ላይ ነው ያለው ከላይ ስለሆነ በወር አንድ ጊዜም ብናደርግላት ችግር የለውም ሁለት ጊዜም ብትመጣ ኢትስ ኦኬ ግን መጀመሪያ ፒግመንቴሽኑ በጣም እስከሚቀንስ ድረስ ለሌላ ሰው ግን ማዲያቱ ኦሬዲ ደርሚስ ላይ ወደ ውስጥ ከገባ ግን በየሳምንቱ ይሄን እየመጣ ትሪት በዚህ ትሪት ማድረግ አለበት ማለት ነው እንደዚህም ትሪት ስናደርጋው ለሷ የተጠቀምኩላት ማስክ አሁን ኦይሊ ለሆነ ወይም ደግሞ ወዛም ፊት ላለው ሰው አልጠቀመው ማስክ በመናረግበት ጊዜ ይሄን ያይናችን ዙሪያ አናደርገው ምክንያቱም በጣም ሰንሰቲቭ ስለሆነ ፓርት ነው እሱ ይሄ አይነካም እንግዲህ ይሄንን አንድ 20 ደቂቃ እናቆየውና ከዛ ክሊንስ እናደርጋለን ጠርገዋለን ማለት ነው ምን ያደርጋል ማለት ነው ይሄ አሁን ይሄ እንግዲህ ምንድነው ያው ለማዲያት አይደለ የቀመምኩላት ባይዘው የሷ ሙሉውን ኦልሞስት ሙሉውን ማለት ይቻላል ማዲያቷ ማለት ነው እንጂ ማዲያት ያለበት ቦታ ላይ ብቻ ነበር ማድረግ ያለበት ግን እንኳን እዚህ ላይ አገጯ ላይ አንገቷ ላይ ራሱ ጥቋቁር ነጠብጣቦች አሉና ለሱ ለማዲያቱም የሚያገለግል ስለሆነ ነው ሙሉውን የቀባሁት ማለት ነው በተለምዶ ግን ማዲያት አፍንጫችን ላይ ግንባር እንደዚህ ጉንጭና ጉንጫችን ላይ ነው የሚወጣው የሷ ግን አሁን ወደ አገጯም ወደ አንገቷም እንደሱም ያጋጥማል እንደዛም ይወጣል አዎ የብሷል እንደዛ አክቹሊ ሆነ አንቺ እንዳልሽው ብዙ ጊዜ የተለመደው አፍንጫ ላይ ጉንጭም ላይ እናም ሲሆንና ብዙ ጊዜ ግን እንደዛ የሚወጣው በሆርሞን መቀየር በተለይ በርግዝና ሰዓት የሚያጠቡ ሴቶች ላይ ሲሆን ነው አፍንጫ ላይ ግንባር ላይ እንደዚህ የሚወጣው ማለት ነው ሙያ ውስጥ እንግዲህ ብዙ ጊዜ ቆይቻለሁ ብለሽኛልና ሰዎች ግን ችግር ሲደርስባቸው ብቻ ነው ወደ እንደዚህ አይነት ቦታ አይመጡት እንጂ በማንኛውም ጊዜ መተን ትሪት ፊታችንን ትሪት ማድረግ ላይ እንዴት ነው ብለሽ ታስበልሽ እንደዛ አይነት ልማድ አለ የለንም በጣም የሚገርመው እሱ ነው የሆነ ችግር ሲኖር ብቻ መሆን የለበትም ጤነኛም መግቢያ ላይ እንዳልኩሽ ጤነኛ ቆዳም ኖሮ እሱን በአግባቡ ካልያዝ ነው ለፊታችን የሚስማማንን ፕሮዳክት ያው ባለሙያ ጋር ሲመጡ ነው የፊታቸውንም አይነት አውቀው አሁን በተለምዶ አንድ ሰው ዝም ብሎ ኦይል ስላለው ብቻ ፊቱ ኦይሊ ነው ፊቴ ሊል ይችላል ግን ኮምቢኔሽን ስኪን የሚባል አለ ወይም ድብልቅ ፊት ማለት ነውና አያስታውቅም ግንባር አፍንጫና አገጭ ኦይሊ ይሆንና ጉንጭና ጉንጭ ዳረቅ ይሆናል ማለት ነውና ለሁለቱም አለያይተን ነው ትሪትመንቱን የምናደርገው ማለት ነው የሷ አሁን ሰንሳቲቭነትም አለው ፊቷ በጣም ቁጡ ነው ዲሃይድሬሽን አለባት ይሄ ውሃ ያለ መጠጣት ነገርና
ስትወጣ ያው ሱሱ ሁላ ነገርናት ነው የምትወጣው። በስምፍና ሜካፕ ስምና ሳድረው ነገር ተያይዞ የሚያመጣው ችግር ምንድነው? አዎ እሱ ደግሞ ሜካፕ የሚገርምሽ ነገር ፊትን እያሳሳ ነው የሚሄደው። ይሄንን የቆዳችን የላይኛው ኢፒደርሚሱ ያሳሳውና ወደ ደርሚሱ ከገባ በኋላ በነገራችን ላይ የፊት ፒግመንቴሽን ወደ ደርሚሱ ከገባ በኋላ እሱን ለማከም በጣም ከባድ ነው። ስለዚህ ምንድነው ማድረግ ያለብን? አንደኛ ኦይል ክሊንስ ማድረግ። አሁን ማንኛውንም ሜካፕ ማታ ላይ አስለቅቀን ደብል ክሊንስ አድርገን በኦይል ክሊንስ ክሊንስ ካደረግን በኋላ ደብል ክሊንስ አድርገን ታጥበን በደንብ ትሪት አድርገነው ለፊታችን የሚስማማን ሞይስቸራይዝ ተቀብተን ሞይስቸራይዝ አድርገነው እጥበት በደንብ ለቆዳችን ሰጥተነው ማደር አለብን። የእሷ ፊት ሞር ሰንሲቲቭ ስለሆነ ይሄ የሮዝ አበባ ውሃ ነው። እዚሁ ነው የምናዘጋጀው። ይሄንና የሮዝ አበባ እዚሁ ነው የሚዘጋጀው? አዎ እዚሁ ነው። ሁሉም ነገር ከተፈጥሯዊ ግብአቶች እዚሁ የምናዘጋጃቸው ናቸው። ይሄ ደግሞ የሮዝ አበባ ውሃ በውስጡ በጣም ብዙ ቫይታሚን ኬ፣ ቫይታሚን ቢ5 ቫይታሚን ሲ ይዟልና ለፊታችን እጅግ ጠቃሚ ነው። አሁን ከዚህ ቀጥሎ ባለው ስራችን ግን የምናደርገው ምንድነው? ሰንስክሪን። አሁን ኦልሞስት አብቅቷል። ሰንስክሪን ነው የምንቀባት ማለት ነው። አንድ ሰው ፊቱን እየተንከባከበ ሰንስክሪን የማይጠቀም ከሆነ ምንም ለውጥ አያመጣም። አይ ጥሩ ነው። አምሮብሻል፣ ቆንጆ ሆነሻል። የእሷስ ምንድነው? ምን አይነት ትሪትመንት ነው የምታደርጊላት? አሁን እንግዲህ እንደምታየው የሆነ የብጉር ጠባሳ ምናምን ይታየኛል፣ ግን በማግኒፋየሩ ሞራ የዋለው መጀመሪያ ፊቷን ክሊን እናደርግላት እና የነዚህ የብጉር ጠባሳዎች የሚመጡት ግን በእጅ በመነካካት ይመስለኛል። እንደዛ ነው? አዎ በጣም መጥፎ ነው በእጅ መንካት በራሱ ሰዓት። አሁን እኛ እዚህ ጋር በእጃችን ብጉርም ሆነ እንደዚህ ብላኬዱን ሱሱን ነገር ካወጣን በኋላ ቫይታሚን ሲ በማድረግ እንዘጋዋለን። በደርማ ሮለር አድርገን እንዘጋዋለን። ግን ኖርማሊ ሰዎች በእጃቸው ሲያወጡ ግን ክፍት ስለሚሆን ባክቴሪያ ያፈርጡታል። ክፍት ስለሚሆን ባክቴሪያ፣ ጀርም ምናምን ይገባበታል እና ለዛ ነው ጠቁሮ የሚቀረው። ስለዚህ በእጅ መንካት አይመከርም። አሁን የእሷ ፊት ኦይሊ የሚባለው ወይም ደግሞ ወዛም ፊት ነው እና እነዚህ ብላክ ሄድ፣ ዋይት ሄድ የሚባሉ ነገሮች በደንብ ነው ያላት። አሁን ለዚህም ወደ 6 አይነት ግብአቶችን በውስጡ የያዘ እዚሁ የምናዘጋጀው ትሪትመንት አለ ለጥቁር ነጠብጣብ እና ምንድነው ከውስጥ ጀምሮ በምንም አይነት ምክንያት የቆዳ ፖር ክሎግ ወይም ደግሞ ይሄ ዝግ መሆን የለበትም እና እሱን የሚከፍቱ ከውስጥ ጀምሮ በደንብ ጽድት እያደረገ የሚያወጣው ወደ ላይ እንደዚህ አይነት ፕሮዳክት ነው ያለን እኛ ለመቀመም የምንጠቀምበት ማለት ነው። አሁን ከዚህ በኋላ ምንድነው የምናደርገው ለእሷ ስክራብ የምናደርግላት በአጃ ነው ማለት ነው። ይሄ ደግሞ አፕል ሳይደር ቬኒገር ነው። 3.6 አካባቢ ነው የአፕል ሳይደር ቬኒገር ፒኤች ሌብሉ እና የፊታችን ፒኤች ጋር በደንብ የሚስማማ ነው። ለዛውም ግን ብቻውን መጠቀም የለብንም፣ በውሃ ዳሉት እናደርገዋለን። ቀጥታ ይህን አፕላይ አድርገን ፊቷ ላይ 20 ደቂቃ ይቆይና ከዛ በኋላ ነው ክሊን የምናደርገው ፊቷን ማለት ነው። ወደ አይነት የሚመከር ነው። ይህን እንትን ካሉ በኋላ በማንኛውም ሁኔታ አንድ ሰው የስኪን ኬር ሩቲን ውስጥ ማድረግ ያለበት ነገር ምንድን ነው? ሰንስክሪን የማይቀር ነገር ነው። በየዕለት እንቅስቃሴያችን ውስጥ ፊታችን ሰንስክሪን ይፈልጋል፣ ማግኘት አለብን። አሁን አንዳንድ ሰዎች የሚጠይቁት ምንድን ነው ሰንስክሪን ቤት ስንሆን መጠቀም አለብን ወይ ብለው የሚጠይቁኝ ጥያቄ አለ አንዳንድ ከስተመሮች እና ሰንስክሪን በውስጡ ዩቪኤ እና ዩቪቪ የሚባሉ ብሮድ ስፔክትረሞችን ይዟል አይደል? ላይቶችን ማለት ነው። እና ምንድን ነው ይሄ ዩቪኤ የምንለው ቀጥታ ሰንበርን ነው። ይሄ ውጭ ላይ ስንወጣ የሚያገኘን የፀሐይ ብርሃን የለም እሱ ነው እና እሱን ይከላከልና ዩቪቪ ደግሞ እነዚህ በመስታወት በኩል በምናምን የሚገቡ የፀሐይ ጨረሮችን እነሱን ይከላከልልናል ማለት ነው። ስለዚህ አንድ ሰው ዩቪኤንም ዩቪቪንም ከሁለቱም ለመዳን ከፈለገ ሰንስክሪን መጠቀም ግዴታ ነው ማለት ነው። ኦይል ሆነ ፊት የአጃ ትሪትመንት፣ የእርድ ትሪትመንት፣ የሩዝ ዱቄት ትሪትመንት ጥሩዎች ናቸው። ግን ምንድነው ለደረቅ ቆዳ ግን አይመከሩ። የበለጠ ክራክ የሚያደርግ ይሄ እንደውም ኤጂንግን ወይም ደግሞ ይሄ የቆዳ መሸብሸብን ያፋጥናሉ ደረቅ ቆዳ ሲጠቀሟቸው ማለት ነው። በቀን ስለምን ያህል ጊዜ መጠቀም፣ ለምን ያህል ሰዓት መጠቀም አለብን? ፊትን እንግዲህ ኤክስፎሊየት ማድረግ የሚያስፈልገው ወይም ደግሞ እንደዚህ ቆሻሻ ማውጣት በቀን ሳይሆን በሳምንት አንዴ በቂ ነው። በቀን 2 ጊዜ መታጠብ ለኦይሊ ፊት፣ ለደረቅ ፊት ከሆነ 1 ጊዜ ነው። ማታ ብቻ መታጠብ በቂ ነው። በተለምዶ እንግዲህ የልብስ ሳሙና ለፊታችን እንጠቀማለን። ምንድን ነው ያለው ሳይድ ኢፌክት? አግባብ ነው ወይስ? አዎ የሚገርምሽ ነገር የልብስ ሳሙና ጭራሽ የማይመከር የማይፈቀድ ነው ለፊታችን። ምክንያቱም በልብስ ሳሙና ውስጥ ያው እንደነገርኩሽ መጀመሪያ እኔ አፕላየር ኬሚስትሪ ነው የተማርኩት። ሶዲየም ሃይድሮክሳይድ እና ፖታሽየም ሃይድሮክሳይድ አሉት የልብስ ሳሙና ሲሰራ ማለት ነው። ስለዚህ እነሱ ደግሞ ብሊች የማድረግ ባህሪ ያላቸው ብሊች፣ ይሄ የመንጨት አይነት ነገር እና ሲጀመር ለልብሳችን ልብስን እንዲያነጡ ቆሻሻ ከልብስ ላይ ለማስለቀቅ ነው የተሰሩት። ለፊት
በጭራሽ አይመከሩምና ለዛ ነው ኖርማል ክሊንዘሮችን በውስጣቸው ነሴራማይድስ የተለያዩ ቫይታሚኖች ያሏቸው ክሊንዘሮችን ተጠቀሙ የምንለው ማለት ነው። ክሊንስ እናደርጋለን ማለት ነው። ይሄ እንደ ስክራብ ነው የምንጠቀምበት። ከዚህ ቀጥሎ ያለው ሂደት ምንድነው? እስቲ እናደርግላታለን። ለወንዶችስ አገልግሎት ተሰጫለሽ ወይስ ሴት ብቻ? ብዙ ጊዜ እንደዚህ ሼፕ ካረጉ በኋላ ነው ጥቁረት ያመጣል አይደል? አዎ። ይሄ የማሳከክ ባህሪ ምናምን ያለው አሁን ብዙ ጊዜ እንደዛ ስለሚሉ ነው ሲመጡኛ ጋር እና ምንድነው ቆዳቸው ይሄ ጸጉሩ ራሱ የመድፈን ባህሪ ያለውና ሼፕ ካረጉ በኋላ መሰራት አለባቸው ትሪት መደረግ አለበት ቆዳቸው። ወንድስ ለማዲያት በጣም ተጋላጭ ነው ወይስ? አሁን ከተፈጥሮ ከራሳችን ከተፈጥሮ ናቹራል ተፈጥሯችን አንገል ሲታይ ማለት ነው የሜላኒን ምርት ከወንዶች ይልቅ ሴቶች ላይ ነው በጣም ብዙና ትልቅ በሳይዝም ትልቅ ሆኖ የሚመረተው ማለት ነው። ወንዶችም ይወጣባቸዋል ማዲያት እንደ ሴት ግን አይሆንም። በነገራችን ላይ ወንድም ይሁን ሴት በወር አንድ ጊዜ ቢያንስ ፊቱን ትሪት ማድረግ አለበት። ንጹህ ቆዳ እንኳን ኖሮሽ ካልተንከባከብሽም ኤጂንጉ እየፈጠነ ይሄዳል። ይሄ የመሸብሸብ አይናችን ጋር አንገታችን ላይ እንደዚህ የመሸብሸብ ባህሪ አለ። እድሜሽ የእርጅና ምልክት ያመጣል። አዎ ሴትም ወንድም ቶሎ እንዳታረጁ ፊታችሁን ተንከባከቡ እየተባላችሁ። አዎ እውነት ነው። አሁን እንደዚህ ካጸዳንላት በኋላ ቀጥታ ምናደርገው ምንድነው ስቲም ነው የምናደርገው። ስቲም ስናደርግ በባዶ ነው ምንም ነገር መቀባት የለባትም ማለት ነው። ያሁን ለጥቁር ነጠብጣቦቹ እንደዚህም ትሪትመንቶች አረብሽላት? አዎ። ይሄን በየስንት ጊዜው ማረግ አለባት? አዎ እኔን እንግዲህ እሷ ፊት ኦይሊም ስለሆነ በየሳምንቱ ብታደርገው ይመረጣል። ከዚህ ጨርሰው ሲወጡ ቤት እንዲጠቀሙ መሰጫቸው ነገር አለ ወይስ ራሳቸው በቤት ውስጥ አለ? ለሷ አሁን ካደረኩላት በኋላ ምን አይነት ግብአቶች በቤት ውስጥ ቢሆን በተፈጥሮ ግብአቶች እንድትጠቀም ነው የማደርገው ምን እንደሚስማማት ደግሞ ነግራታለሁ። ፊታችን ላይ ለሚወጡ ነጠብጣብ ነገሮች ለማዲያት በህክምና ቡያ በህክምና ቦታ በቤታችንም ሆነ እንዴት ትሪት ማድረግ እንዳለብን በሚገባ አውቀናል። አመሰግናለሁ። እኔም አመሰግናለሁ። ሀገራችንን ሰላም ያድርግልን። ቀጣይ ዝግጅቶቻችን ይቀጥላሉ። መልካም ጊዜ።